ሶዳ ሬዲዮ አስታራቂ ሬዲዮ ፕሮግራም መተናል። ምን ተስኖ ቲልማ ነኝ። እዚ ፊት ለፊቴ ሁለት ሁለት አድማጮቻችን የሚጠብቁት እንደዛ ነው። ያ በየሳምንቱ አዳዲስ ባለ ታሪኮችን አይደል ይዘን ምን መጣው። ስለዚህ ሁለት ባለ ታሪኮች ታሪክ የሌለው ሰው እኮ የለም አይደል አዲስ። ሁሉም ሰው ታሪክ አለ። አንተውን የፍቅር ታሪክ አለ አለኝ አይደል? ከሃይሚ በፊት አለ የመጀመሪያ ነው። እንትን ይላል ሰው አሁን ለምሳሌ በፍቅር ህይወታቸው ያላሳል የህይወቱ ጣውረድ የሌለው ሰው የለም። ለምሳሌ እዚህ ስቱዲዮ ላስተዋውቅ መጀመሪያ ይሻል። አዲሱ አለሙ አለ በአስታራቂ ቢሮ አማካሪ ነው። እንዲሁም ቤዛዊት መሰለ አለች የሳይካትሪ ባለሙያ ነች አስታራቂ ቢሮ እና ስለዚህ 2013 ዓመተ ምህረት ስንሰራቸው የነበሩ ስራዎች እንዴት አለፈ የሚለውን ነገሮች ሬዲዮ የቀረቡ ባለታሪኮች አሉ። በጣም የሚገርሙ አንዳንድ ጊዜ እኔ ለመጀመሪያ ጊዜ የሰማው ያክል እስኪሰማኝ እዚህ ስቱዲዮ ምናልባት ቴክኒሽያኖቻችን ምስክር ናቸው። አብረን እያለቀስን የሰማናቸው ለመጀመሪያ ጊዜ እንዲህ አይነት ታሪክ የሰማናቸው እስኪመስል ድረስ አንዳንድ ጊዜ ይህንን ስናወራ እዚህ ስቱዲዮ በቀጥታ ስርጭት እንኳን ባለታሪኮችን እያቀረብን እውነት ነው ታሪኩ ብሎ የሚደውሉልኝ ሰዎች አሉ። በትክክል ነው ላይቭ ነው ምናም በቀጥታ ስርጭት እየተላለፈ ነው ምናም ብለው የሚደውሉልኝ ሰዎች አሉ። ቢሮ ደግሞ ከዛ በላይ የሆኑ ነገሮችን እናስተናግዳለን። እስኪ አንድ ባለ ታሪክ ላስታውስ። አባትና ልጅ እየተፈራረቁ ይደፍሩኝ ነበር። ከደረሰብኝ ነገር የተነሳ ሞቴን ተመኘው የምትለን የ22 ዓመት ወጣት እዚህ ስቱዲዮ ትገኛለች። ምንድን የሆነው ነገር እስከ 6 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁ። ምን ተስኖት ይልማለኝ እድሜ 10 ነበር ብለሽኛል። 10 አጎትየው ማለት አጎት ነበር መጀመሪያ አይደፈረሽ? እንዴት ነው ነገሩ እስኪ? አባትየው ነው መጀመሪያ አጎቱ ማለት ያንቺ አጎት። ከዛ ልጅየውም ቀጠለ። ግን እሱን ያኛው እንደዚህ እንደሚያደርግ አያውቅም ነበር። የኛውም ልጅየው አባቱ እንደዚህ እንደሚያደርግ አያውቅም ነበር። እንዴት አያውቅም? አይታው ማለት እሱ ሲወጣ ነው እንደዚህ የሚያደርገው ማንም ሳይኖር ማለት ነው። አባትየውም ሳይኖር ልጅየው እንደዛ ያደርጋል። ልጅየውም አባትየው ሳይኖር ነው። ስለዚህ ሁለቱ አባትና ልጅ አይተዋወቁም ነበር ማለት ነው? አይተዋወቁም ነበር። አስታራቂ ይችን ባለ ታሪክ እንግዲህ ተሰውሷታላችሁ። እንግዲህ እናሳድገሽ እናስተምርሽ ብለው ነው ዘመዷ ቤት የመጣችሁ አጎቷ ቤት ነው የመጣችሁ። አጎቷ ይደፍራታል፣ ለማንም እንዳትነግሪ ይላታል። ልክ አጎቷ ከቤት ሲወጣ እንደገና የአጎቷ ልጅ ይደፍራታል። ይሄ ማለት በወንድምና በአባትና በልጅ በተደጋጋሚ የተደፈረች ልጅ ናት። እንግዲህ ምናልባት አድማጮቻችን የሚያስታውሷት ይሆናል ብዬ ስለማስብ ነው የተወሰነው። ምን ያህል ከባድ ነው ጫናው በአባትና ልጅ? አባትም እገልሻለሁ እንዳትናገር ይላል፣ ልጅም ደግሞ እንደገና ይደፍራታል። አባትና ልጅ እንደሚደፍሯት እሷ ብቻ ናት የምታውቀው። ምክንያቱም አባትየውም ልጁ ከእሷ ጋር እንደሚገናኝ አያውቅም። ለእሷ አጎት ነው ይሄ ሰውዬ። እንግዲህ አጎት ሆኖ ነው የሚደፍራት። ልጁም እንደገና በተመሳሳይ መልኩ ሁለቱም እንገልሻለን ምናምን እያሉ እያስፈራሯት በጣም ረጅም ጊዜ እኛ ቢሮ ስትመጣ በጣም ጉዳት ላይ እንደነበረች ነው እና የምክክር አገልግሎት እንድታገኝ አድርገን አገግማለች። ምን ያህል ጫና አለው? ብዙ ጊዜ ያው እንደውም የተለመደ ነገሮች አሉ። በቅርብ ሰዎች ነው እንደዚህ መደፈር ጥቃት፣ በተለይ ሴት እህቶቻችን ላይ አሁን ወንዶች ላይም ይሄ ነገር እየተከሰተ ነው እና እንደ ቀልድ ይወራል እንጂ የቅርብ ሰው ነው የሚያጠቃው የሚባለው ቀላል ነገር አይደለም። ምክንያቱም እነዚህ አሁን አባትና ልጅ ናቸው፣ ለአንዱ እንዳትነግሪ እየተባባሉ ሁሉ እና አሁን በእሷ ቦታ ቢኮን ምን ያህል ነገር ነው። አንድ አይነት አባትና ልጅ ተመሳሳይ ነገሮች እሷ ጋር ሲያደርሱ እና በጣም ያሳዝን፣ በጣም የተጎዳች ሴት ናት እና አንዳንዴ እውነተኛ ሀገር አለ ወይ እስክንል ይሄ በተለይ በባህላችን ብዙ ብዙ ነገሮች አሉ አይደል? መቼም እንደ ቤተሰባዊ ስትኖር አባትና ልጅ ግን ያን ነገር ተመሳሳይ ድርጊት ውስጥ ሲገኙ ግን የልጅቷ መቋቋም ብዙ ከስነልቦና አኳያ ራስ ወደ ማጥፋት ሁሉ የሚሄዱ ሰዎች አሉ። ቢሮ በተደጋጋሚ የሚመጣ እንደዚህ አይነት ችግሮች አሉ እና በጣም ከባድ ነገሮች ነው። ነገር ግን እሷ ያው የተሻለ ነገር ድጋፍ ተደርጎላት ለማገገም ችላለች። ውጤታማ የሆነች ሴት ናት ከኛ ፕሮግራም ማለት ነው። እስኪ አንድ ሌላ ደግሞ እስኪ ላስታውሳቸው አድማጮቻችንን።
ከስድስት ኪሎ እስከ ፈረንሳይ ሊፍት ሰጥቶ መኪና ውስጥ ለደፈረኝ ሰው ልጅ ወልጄልሃለሁ በሉልኝ የምትል ባለታሪክ እዚህ ስቱዲዮ ተገኝታለች። እንዴት ነው የሆነው? ምንድነው የተፈጠረው ነገር? ይሄ ሁለተኛ ልጅሽ ነው እንግዲህ የሚሆነው። አመት ከስድስት ወሩ ነው። ከስድስት ኪሎ እስከ ፈረንሳይ ነው ሊፍት የሰጠሽ? ፈረንሳይ ጫካ ውስጥ ነው ደፈረኛልሽ? አቦ ፈረንሳይ ማለት ነው። እዛ ጫካ ውስጥ ከደፈረኝ በኋላ ጥሎኝ ነው የሄደው። እዛው እርጉዞ ነሻል በዛች ወሲባዩ ግንኙነት። ከዛ በኋላ ይሄ ልጅ ሁሉ ተወልዷል። እንዴት ልጅስ ከመወለድ ድረስ ሊያደርስ የሚችል ነገር እንዴት ተፈጠረ? እንዴት ነው ለመውለድስ ውሳኔ ላይ ደረሽው? አንቺ ያዛት መኪና ምን አይነት ነበረች? እንትን ከኋላ ክፍት ናት እንደዚህ እንትና እንደ ፒካፕ አይነት ታርጋውንም ምንንም አላሽ አላስኩም። ለሊት እኮ ነው፣ ማታ 4 ሰዓት ነው ወጪ። እኔ ከስራ ሰውጣ 4 ሰዓት ተኩል ምናምን ነው እዛ። መልኩንስ ምታስተውሹ ነገር አለ? መልኩ ጸይም ነው፣ ጸይም ነው። ጠጥቷል፣ ብዙም አልሰከረም። ግን እድሜው 30-35 አመቶች ገደማ ይሆናል። አስታራቂ ይህም በጣም በዚህ አመት ከሰራ ናቸው ከባድ ከሚባሉ ባለ ታሪኮች አንዱ ነው። ብርጭቆ በማጠብ አንድ ካፌ ውስጥ የምትሰራን ሴት ሊፍት ልስጥሽ ብሎ እንግዲህ ፈረንሳይ ጫካ ውስጥ ወስዶ ነው የደፈራት። በዛ አጋጣሚ ልጅ ወልዳለች እና ልጄን ንገጧት ሲያድግ አባቱ ማን ነው ልለው ነው ብላ ነው እኛ ቢሮ የመጣችው። በዚህ ሬዲዮ ፕሮግራምም ሰርተነዋል። ቤዝ ታስታውሻታለች? እንግዲህ በደንብ ነው ማስታውሳት። ያው አድማጮቻችንም በደንብ ያስታውሷታል ብለን እናስባለን። ከአንድም ሁለት ጊዜ ነው የመደፈር። የመጀመሪያ ልጇንም በመደፈር ነው የወለደችው። ሁለተኛ ልጇንም እንደዛው ነው። በጣም ከባድ ሁኔታ ውስጥ ነበረች ነው። ያው እኛ ቢሮ ባለው ፎሎ አፕም ያው እግዚአብሔር ይመስገን አሁን ጥሩ ልጆቿን አሳድጋ አድገው ያው በቅርብም ያው መጥተዋል እና ጥሩ ሁኔታ ላይ ነው ያሉት። ደግሞ ሌላም እርዳታን በየወሩ መታገኝ ወር ከ15 ቀን በየወር ከ15 ቀኑ በ45 ቀን ከሌላ ድርጅት ጋር እንድትገናኝ አድርገን እንደዚህ አይነት እንትን ውስጥም ገብታለች። ጥሩ ሁኔታ ነው ያለች። ስጦታ ሁሉ ይዛልን መታ ነበር። ትዝ ይልሻል? አዲስ እንዳትቀና አልተማመደ እንጂ ለሁለታችን ስጦታ መጥቶልን ነበር። ደስ ይል ነበር። ቤተሰብ ይሆናል። በነገራችን ላይ አንድ ጊዜ ሬዲዮ ባለታሪክ ሲሆን ወይንም ቢሮ በምክክር አገልግሎት ውስጥ ካለፉ በኋላ ከዛ በኋላ ቤተሰቡ ነው የሚቀጥሉት። አይገርምም? ምንድን ነው ብዙ ጊዜ አሁን እሷንም ታሪክ እንትን ስንል አሁን ይሄ ከማንነት ጋር ነው አሁን ብዙ ጊዜ የእሷ መደፈሩ አይደለም በጣም ያሳሰባት በወቅቱ። ግን ያ ልጅ ተወልዶ ማን አሁን ወንድሜ ስም ነው ማስጠራው አለች እና ወደፊት አባቴ ቢል ይሄ ሰው አጎቱ ነው የሚሆነው። ይሄ መደፈር የሚያመጣው ነገር ይሄ አካላዊ መደፈሩን ብቻ ብዙ ጊዜ ከዛ ጋር ይያያዛል። ግን ስለ ንቦናዊ የሆኑ ነገሮች፣ የማንነት ጥያቄ፣ ረጅም ጊዜ አብሮ ተከትሎ ከመሄድ ነገሮች ውስጥ አሉና በጣም ጥንቃቄ እንዲደረግም ትምህርትም ነው። አሁን ይሄ ከሊፍት ጋር ምናምን ሲባል ሰው በቃ ሲምፕል ነገር ሊያረገው ይችላል። ግን ጥንቃቄ ነው ሰዎች መጠንቀቅ እንዳለባቸው እንጂ ሰዎችን ሁሉ እየተጠራጠርን እንሄዳለን ማለት አይደለም። ነገር ግን ተጠንቅቀን በተቻለ መጠን ራሳችንን ጠብቀን ነገሮችን የምናይበትም ነገሩ ነው የእሷ ህይወት የሚያስተምረና ልጅ እስከ መውለድ ደረጃ ስደርስ እንግዲህ ይሄ ልጅ ተፈልጎ አልተወለደም። የማንነት ጥያቄ አለ። ነገ ሲያድግ ከፍተኛ የስነ ልቦና ጫናም ሊደርስበት ይችላል። እና በጣም እንትን ያለኝ ማንም ሰው አልነበረኝም። እቺ ቴሌ ድሮ ስልክ ምን ደውልባት ያለች ሳጥን፣ ትንሽ የመደወያ ሳጥን፣ እሱ ውስጥ ነው አምጬ ነው የወለድኩት። ከባድ ነው እና ምናልባት ለብዙ ሰዎችም ትምህርት ሰጥቶ ያለፈ ታሪክ ነው። እስኪ ሌላውንም እናስታውስ። በ16 ዓመቴ በፈጸምኩት ሰው የመግደል ወንጀል 20 ዓመት እስራት ተወስኖብኝ ነበር። ያሳለፍኩት ነገር ዛሬም እየጸጸተኝ ወደፊት መራመድ አቃተኝ። የኢትዮጵያን ህዝብ ይቅርታ መጠየቅ ፈልጋለሁ የሚል ባለታሪክ እዚህ ስቱዲዮ ጋብዤላችኋለሁ። ምንተስኖ ቲልማ ነኝ። ዘፈን ከፍታ እያየች እያለ የሆነ ልቅ የሆኑ ፊልሞች ምናምን ጽየብን ነበር፣ የዮሴፍ ፊልሞች። እሱን ታይና ይህ ምንድን ነው ምናምን ብላ ጠየቄ ታነሳለች። ከዛ ምንድን ነው የምታካብጂው ምናምን ብዬ ለነካት ምናምን እላለሁ እና ጠርሙስ ታነሳለች። የብላክ ሊብር ጠርሙስ ነገር ውሃ የሚቀመጥበት ነበር። እሱን ስታነሳ እኔ ደግሞ ስለ ታነሳለሁ ሆነ የማረገውን ነገር አላውቀውም። አሁን ሳውረው ራሱ ሰው ያረገውን ነገር ማውራ ነው የሚመስል
እና በዚህ ሁኔታ ላይ ኦጋታሉኝ እዚ ወደ ጎኑ አከባቢ ላይ በዛ አደጋ ነው እንግዲህ እሷ ህይወቷ ያለፈው። አዎ በዛ ምናልባት ይሄንን ነገር ዝርዝር ነገሩን ማውራት ትንሽም ስለሚከብድ አንተም በጣም እየጨነቀህ ነው የምታወራኝ። አዎ እና ብሪብን አልፎ ብዬ ነው። አዎ ህይወቷ አልፏል። በዚህ አጋጣሚ በጣም እንዳዘንክ ልብህ እንደተሰበረም ጭምር ስለሆነ የነገርከኝ ያለኸው ውስጥህ ያማጠ ነው ሳትፈልግ የሆነ ነገር እየተቀላለዳችሁ በጣም ምትቀርባት ልጅ ናት እንግዲህ ያክስተ ልጅ ናትና አስታራቂ ይህንን ባለታሪክ እናስታውሰዋለን ሁላችንም። በ16 ዓመቱ ነው አባቱና እናቱ ይጣላሉ። ጎዳና ነው የሚያድገው። አባቱ በቅርበት አላሳደገው። እንደውም እናቱን ለማግኘት በጣም ብዙ ለፍተናል። ውጭ ሀገር ነው የምትገኘው እና እናቱ እሱን ማግኘት አትፈልግም። በጣም እናቱን ለማግኘት በጣም ብዙ ጥሯል። በጣም የሚያሳዝን ልጅ ነው። ሌላ ትዳር መስርታለች። በቃ ልጅ እንዳላትም ብዙ እንዲታወቅ የፈለገች አይመስልምና እሱ ግን እናቱን ለማግኘት ይፈልጋል። ከአባቱ ፍቅር ማግኘት ይፈልጋል። በዚያ ጋጣሚ ነው ወደ ጎዳና በልጅነቱ ለሱስም ተጋላጭ ሆኖና በ16 ዓመቱ ግን እንደማንኛውም ለመጠየቅ ነው የሄደው። ጦርጄ ነበር ነው የሚለው። በሱ ቋንቋ ምንም አላቀም ነበር ራሴን አላቀም ነበር ነው የሚለውና ያንን ወንጀል ፈጽሞ እንግዲህ ያክስቱ ልጅ ነው ፈጽሞ ከዛ በኋላ ከወጣ በኋላ ነው ቅጣቱን ጨርሶ ከወጣ በኋላ ይቅርታ ለመጠየቅ ነው እዚህ ቢሮ የተገኘውና ምን ያህል አባትና ልጅ በቅርበት በፍቅር ልጆችን አለማሳደጋቸው ምን ያህል ዋጋ እንደሚያስከፍል። አዎ በጣም ነው ዋጋ የሚያስከፍለው። ያው በተደጋጋሚ እንደዚህ አይነት ኬዞች እኛ ቢሮ ከሚመጡ በብዛት አንደኛው ነውና ይሄ ልጅ አሁን ደስ የሚለው ያው ከዛ ነገር መውጣቱ ነው አይደል? ዋናው ያው ቀጣቱን ማግኝቶ ወጥቶ ያለበት ሁኔታ ደስ ይላል። አዎ ብዙ ጊዜ ምንድነው እንደዚህ አይነት ችግሮች እንደ ቤተሰብ ወይም እናትና አባት ወይም ወላጆች ምንላቸው ነገሮች በአብዛኛው ልጆች ላይ አስተዳደግ ላይ ምን ያህል መስራት እንዳለበት፣ ሁለተኛ ነገር ደግሞ ልጆች ስናሳደግስ በምን አይነት ሁኔታ ነው ያሳደግን ያለነው የሚለውን ትልቅ ትምህርት አስተምሮ ያለፈ ፕሮግራም ነው ይሄ ወይም ይሄ ታሪክ ማለት ነውና በተለይ ልጆችና ወላጅ ያለን ግንኙነት በጣም ሊጠና ትኩረት ሊሰጥ ለልጆቻችን ብርግጥ እናቃቸዋለን ወይ አንድ ጊዜ ከአመታት በፊት ይመስለኛል እንደ አይነት ፕሮግራም እንደሰራው ትዝ ይለኛል። የምንወልዳቸውን የምናሳድጋቸው ልጆች እናቃቸዋለን ወይ? ምክንያቱም የ15 የ16 ዓመት ልጅ ነው ትምህርት ቤት ብሎ ሺሻ ቤት በየጫት ቤቱ ምናምን ይያዋል። ስቲል አሁን ክረምት ወቅት ነው አይደለ? የ16 ዓመት ትምህርት ቤት ውጪ ናቸው። የ16 ዓመት ልጅ ሶስተኛ ልጅ አማክረህ አታውቅም አንተ? ህፃናት ልጆች እና እንዲህ አይነት ችግር ውስጥ ነውና ልጆቻችንን በቅርበት ያወቀናቸው ጥሩ ትምህርት ቤት ማስተማር ጥሩ ነው። ጥሩ ምግብ ማብላት ጥሩ ነው። ጥሩ ልጅን ማልበስ ጥሩ ነው። መኪና መግዛት ጥሩ ነው። ግን በቅርበት እናቃቸዋለን ወይ? ስሜታቸውን እየተረዳን ነው ወይ? ያንን ሁሉ ሊገልጽ የሚችል ፕሮግራም ነበር ይሄ ፕሮግራምና ልጁ ያለቅሳል። አሁንም ያለቅሳል። የጸጸት ነገር ውስጥ ካሁን አልወጣም። ይቅርታ መጠየቅ ፈልጋለሁ ብሎ ነው እዚህ ስቱዲዮ የተገኘውና እንግዲህ አስተማሪ ብለን ካሰብናቸው በዚህ አመት ከሰራናቸው ፕሮግራሞች ውስጥ አንዱ ይሄ ነው። ሌላውን እስኪ እናስታውስ። በእሳት ተቃጥላ ሁለት እጆቿን ያጣችው የ19 ዓመቷ ሳራ ለደረሰብኝ ነገር ከቤተሰቦቼ ውጪ ማንንም አልወቅስም ስትል፣ ወላጅናቷ ደግሞ ሁለት ጊዜ ካጠገቤ ወስዶ እሳት ውስጥ ምን እንደጨመራት አላውቅም ይላሉ። ሙሉ ታሪኩን እስከ 6 ሰዓት ድረስ አስደምጣችኋለሁ። ምን ተስኖት ይልማነኝ መጠራሻ ላይ ኦር ተቃጥሎ ካለቀ ካረራ በኋላ ጣቶቹ ሳይራገፍ እንዳለ እንትን ሆኖ አጥንቱ ሊነካ ሲሆን ነው የጨውሹ ትላልሽ ማዘር። በቃ መጠራሻ ተቃጥለሽ ካለቅሽ በኋላ ለሽንት ምናምን ሊነሳ ስነሳ ነው ያገኘውሽ። እስኪ እህትሽ የተናገረችውን እህትሽ ከአረብ ሀገር አናግሬያታለሁ፣ ተደዋውለናል ከሷ ጋር። እሷ ደግሞ ምን አለች የሚለውን እንስማ እስኪ። እና እናቴን ሊገላት ሁላ ቢላዋ ሲስል ነበረ። እሳት ውስጥ ከቶ ቢላዋ አጠገቤ ነበረ የሚስለው ማለት ነው። እና ለምንድን ነው ምናምን ስል እሷን ላርዳት ነው ምናምን ይለኝ ነበር ማለት ነው። አስታራቂ ታስታውሳታላችሁ? ቤዝ ታስታውሻታለሽ? አላስታውሽ አይ አስታውሳታለሁ። እንደውም ትዝ ካላችሁ በጣም ብዙ ስልኮች እየተደወሉ ነበር ማለት እንዴት የሚል የአድማጮች ጥያቄ። አይ ብዙ ሰው ጥያቄ በነገራችን ላይ እዚህ ጋር ሆሳና ከሆሳና ነው የመጣችሁ ከክፍለ ሀገር ከሆሳና አካባቢ ከሆሳናም ትንሽ ያስኬዳል እና ሁለት እጇ ይሄ መዳፉ የሚባለው ፓርት ይሄ መዳፍ እጇ የለም
እንግዲህ የስድስት ወር ልጅ ያለሽ ተቃጥ እናትየውንም አናግሬያታለሁ። ብዙ አማርኛ መናገር አይችልም። በጣም በብዙ ጥረት በሰው አናግሬያቸዋለሁ። እሳቸውን እሳት ውስጥ ገብታ ሁለት እጇ እስኪቃጠል መጀመሪያ አንድ እጇን የተቃጠለው እና አንድ ጎኗ ተቃጠለ። መዳፋው ሁሉ ይሄ እስኪለበለብ አይተሻታል? ቢሮ መጣ ምንም የለም። እንደዛ ሆና እናትየው ወስዳ ሳክማት እንግዲህ ከስድስት ወር በኋላ በሌላ ጎኗና ሌላ እጇን የተቃጠለው። አስበውሃል? በስድስት ወር ልዩነት እቺ ልጅ እሳት እየፈለገ እጇን የሚያቃጠልበት ምክንያት ምንድነው? እኛም ያልገባን ነገር ነው። ብዙ ሰውም ጥያቄ ይሄ ነው። እህቷ አረብ ሀገር ነው የምትኖረው። እሷንም ጠይቂያት። እኛም ግራ ገብቶናል። በእርግጥ እናትና አባቴ አይስማሙም፣ ግን አባቴ ይህንን ነገር በልጁ ላይ ያደረገ ብዬ ግን አላምንም ነው ያለችው። ማን ነው እቺ ልጅ ያቃጠላት? ልጅቷ 16 ዓመቷ ነው አሁን። መንገድ ላይ ስትሄድ እጇን ኪሷ ውስጥ ከታን ሁለት እጇን፣ ምክንያቱም የለም አጣቶቿ የሉ መዳፏ ተቃጥሏል። እና በራሷ መሸማቀቅ ማፈር ልጅ እያለች ብዙም አይደለም፣ ግን ካደገች በኋላ እንደሌላ ሰው አለመሆኗን አካሏ መጉደሉን ስታቅ፣ እድሜዋም ደግሞ እድሜ እየደረሰ ሲመጣ እድሜም እየደረሰ ነው፣ ጓደኞቿን ታያለች። ምክንያቱም በእኛ አናኗር ደግሞ ተጠጋግተን የመኖር የአንዱ የአንዱን ነገር የማየት ነገሮች ስላሉ ያው ይሉንታም ይኖራታል። የእድሜ ኩዮቹ አንተ ያለች ብዙ ነገሮች አሉ። ነገ ትምህርት ቤት የራሷ የሆነ ህይወት ልትጀምር ትችላለች። ወደፊት ብዙ ነገር ነው እያመጣ ያለው እና በብዙ መሸማቀቅ ውስጥ እንድትኖር ያደረጋት አንደኛው ያ ራሱ ታሪኩ በትክክሉ ማን ፈጸመ የሚለውን ነገር መልስ አለመኖሩ ነው። እሳት ውስጥ እየተቃጠለች እየነደደች ምንም አላለችም። ምንድነው የሚሉት መሰለ እናትየው ጣቶቿ አረው እሳት ውስጥ ሄዳ ማለት እንግዲህ ገጠር ውስጥ ነው ይመስለኛል፣ ጎጆ ቤት ነገር ነው፣ እሳት እዛው ነው የሚነደው። እቺ ልጅ የስድስት ወር ልጅ ድሃ ሄዳ እጇን ኪሷ እሳት ውስጥ ከታ አሮ ሲፈነዳ ነው የጮኸችው። እንዴት ሰው እሳት ሲነካው አይጮህ? በተለይ ህፃን ደግሞ ሆኖ የበለጠ ሴንሲቲቭ ናት። ልጅ ስትሆን የበለጠ ለነገሮች ሪያክት የማድረጉ ነገር ከፍተኛ ነው። አዋቂስ እንደው ቢያንስ የተወሰነ እንትን ብሎም ዝም የማለት ነገሮች አሉ። ህፃን ግን ምንም እንትን የለውም፣ እድልም የለውም ወዲያው ምላሽ ከመስጠት አኳያለ። ይህን ነገር እንዲያጣሩ እዛ አካባቢ ያሉ የሚመለከታቸው የፍትህ አካላት ይህን እንድታመለክት ነግረናታል። ግን በቅርብም ተደዋውለናል። ልጅቷ አዲስ አበባ መታ መማር ሁሉ ትፈልጋለች። ትምህርት ቤቶችን እንድናናግርላት ነግራናለች። እስከዚህ ሰዓት ድረስ ግን መልስ ያላገኘ ጥያቄ ነው። እሷም አእምሮ እረፍት ያላገኘበት ነገር ነው። ማን ነው ይህንን ያደረገው? እረፍት ወስደን ስንመለስ ሌሎች በዚህ ዓመት የተላለፉ ባለታሪኮችን ደግሞ እናደምጣለን። ምንተስኖ ቲልማ፣ ቤዛዊት መሰለና አዲሱ አለሙ ከአስታራቂ ቢሮ ዛሬ እዚህ ተገኝተዋል። ማስቸፈናቸው ላይ ስልክ አለ። ቤዛ አስገባችልኝ መሰለኝ። ጤና ይስልኝ። እግዚአብሔር ይመስገን። በዚሁ የሬዲዮ ፕሮግራም ባለታሪክ ሆነሽ ቀርበሻል። ድምፅሽን አወቅኩት። ጉዳዩ ምን ነበር የቀረብሽበት? እህቶቼን እና በቤታችን ወደ ተያዘ ቤት ነበርን። በዛ ጉዳይ ነበር የቀረብሽ። ትዝ አለኝ አባታችን ነፍሰ ጡሯ እናቴ ማንጎ አማረኝ ብላው ሊገዛላት ወጥቶ አስፓልት ሲሻገር በመኪና አደጋ ሞተ። እናታችን ደግሞ ሁለት ልጆችን መንታ ልጆችን ከተገላገለች በኋላ ብዙም አልቆየችም፣ እሷም አርፋለች ነው ብለሽ እዚህ ስቱዲዮ ልጆች ነበሩ። ያንቺ ታናናሽ ስንት ልጆች ናቸው? አምስት ናቸው። ያንቺ ታናናሽ እንግዲህ አንቺ ነሽ። የ22-23 ዓመት ወጣት አይደል? አንቺ ነሽ እዚህ አዲስ አበባ አምስት ዓመት ሙሉ ቤት የሰው ቤት እየሰራሽ እንዲሁ ለሞዴስ መግዣ እንኳን ሳታስቀሪ ለልጆችሽ ክፍለ ሀገር ወደ ጅማ አካባቢ ናቸው ያሉት ለእነሱ እየላክሽ የምታስተዳድሪያቸው የነበሩት እና ልጆቹንም እህቶችሽን አስገብቻቸው ነበር በስልክ። አንቺም እዚህ ስቱዲዮ ተገኝተሽ ነበር። በጣም ትልቅ ችግር ውስጥ ነበር። እስኪ ጊዜው እንዴት ታስታውሻለሽ? የነበረውን ችግር እንደነገርኩ ነው። በጣም ከባድ ነው። በጣም በቃ እናንተን ባላገኝ እናንተ ወደ እናንተ ባልመጣና እናንተ ባሰሙኝ ሜዳ ላይ ነበረ የምንወድቀው። እግዚአብሔር ይመስገን በእናንተ እርዳታ በእናንተ አይዞሽ አለንልሽ ብላችን እናንተ ጋር ቀርቤ ባገኘሁት እርዳታ አሁን ሳሪ ሰው ሁኝ ነው እህቶቼን ይዣቸዋለሁ። እግዚአብሔር ይመስገን። ልጆቹ እዛ ነበሩ፣ አንቺ እዚህ ነው የምትኖሪው። ቤታችሁ ደግሞ የ70,000 ብር እዳ ነበረበት። እዳውን ካልከፈላችሁ ከቤት የምትወጡበትም እድል ነበር። አምስት ከአንቺ ጋር ስድስት ጎዳና የምትወጡበትም እድል ተፈጥሮ ነበር። ይሄ ፕሮግራም ከቀረበ በኋላ ምን ተፈጠረ? እስኪ እነማን ረዶሽ? እንዴት ነው አሁን ያለሽው? አሁንም በሰው ቤት ነው እየሰራሽ ያለሽ ወይስ ያለሽበትን ሁኔታ ንገሪኝ።
አሁን በሰው ቤት አይደለሁኝም። 20 ቀን ምናምን ነው ወደ ህቶቺ ተመልሼ ስራ ተጀመርኩኝ። 20 ቀን ነው የራስሽን ስራ ጀምረሻል? አዎ። ጎበዝ ጎበዝ ጎበዝ። ስራ ጀምሬያለሁ። ቤታችንም ግማሽ በግማሽ የሚሆነ ዳ ተከፍሎልናል። እግዚአብሔር ይመስገን። ሁሉም የኢትዮጵያ ህዝብ እጁን ዘርግቶልኛል። በቃ በጣም ማለት በጣም ነው የማመሰግነው። እውነት በቃ ብቻዬን እንዳልሆን ብቻችንን እንዳልሆን ነው የተሰማን። ያው አሁን ደግሞ ልጆቹ ትምህርት ቤት ተመዝግበዋል። መስከረም ትምህርት ይጀምራሉ። እግዚአብሔር ይመስገን። ያኔ ትዝ ይልሽ እንደሆነ 8 ዓመት አልፏቸዋል። በተለይ መንታዎቹ የመጨረሻዎቹ እናታቸው እነሱን ስትወልድ ነው የሞተችው። ትምህርት ቤት እንኳን አልገቡም ብለሽኝ ነበር። አሁን ትምህርት ጀምረዋል እያልሽኝ ነው። እና አንቺ ማጠገባቸው ነሽ? ሄደሻል ከዚህ ከአዲስ አበባ? አዎ፣ እኔም አጠገባቸው ነን። አብረን ያለ ነው። ያው ቀን እየሰራውኝ እንገናኛለን ማታ አብረን። እነሱንም ትምህርት ቤት አስመዝግቢያቸዋለሁ። ትላልቆቹ ሙሉ ትምህርት ተመዝግበዋል። ደህና ነን፣ እግዚአብሔር ይመስገን። በጣም ደህና ነን። በጣም ማለት ለእኛ በጣም ትልቅ ነገር ነው። እግዚአብሔር ይመስገን። ተነገርኩ እንግዲህ ካወራው ታሪክ በጣም አሁን ልስማ ዳግም የተፈጠርን ያህል ነው የተሰማን። በጣም እናመሰግናለን እናንተን። ፕሮግራሙን በተለይ በጣም ማመስገን ፈልጋለሁ። እውነት በጣም እንደኔ ብዙዎች አሉ በየቤቱ እንባቸውን የሚያብስላቸው ጠፍቶ ውስጥ የሚያለቅሱ ማለት ነው። እግዚአብሔር ለእነሱም ደርሶ እነሱም ወደዚህ መጥተው የኔን አይነት ነገር ችግራቸውን በሰው አውርተው እንዲረዱ መፍትሄ ቢፈልጉ ላለውም እኔ በጣም እድለኛ ነኝ ነው የምለው። በእውነት በጣም ነው የማመሰግነው ፕሮግራሙስም እናንተንም በጣም አመሰግናለሁ። እሺ፣ እናት እህቶችሽን እግዚአብሔር ያሳድግልሽ። አንቺ የመጀመሪያ ልጅ ነሽ። አንቺም ደግሞ ከዚህ ነገር ወጥተሽ ወደ ራስሽ ህይወት ወደ ራስሽ ነገር እንድትመለሽ። እስከዛሬ ድረስ ስለ ራስሽ እንኳን ምንም ነገር አስበሽ አታውቂም። እንደ እናት ነው ልጆቹን እያሳደግሽ ያለሽው፣ እንደ አባት ነው ታናናሾችሽን እያሳደግሽ ያለሽው እና እኛ ምንም አላረግንልሽም። ፈጣሪ ነው እግዚአብሔር ነው የረዳሽ። መልካሙን ሁሉ እመኝልሻለሁ። ጩጮቹ አሉ እንዴ? ላውራቸው አጠገብሽ ካሉ ልጆቹ የሉ? ምን ያው ስራ እነሱ ቤት ናቸው። አንቺ ለስራው ተሻል? ለስራው ተቻል። የግል ስራ እንደው ባለቤት ማናጀር መሆን እንዴት ነው? ያው እየሰራው ታሪክ ምንም አይለው። እግዚአብሔር ይመስገን። ለኔ በጣም ትልቅ ደግሞ በጣም በቃ ማለት ከምችለው በላይ ሆኜ ነው እየሰራለሁ። እግዚአብሔር ይመስገን። አሜን። ትልቅ ቦታ ደርሰሽ ደግሞ ያው አገኝሻለሁ። በቀጣይ ደግሞ ይቋረጣል ማለት ሳይሆን ከኛ ጋር ያላት ግንኙነት በስልክም ቢሆን እንገናኛለን። አይዞሽ፣ በርቺ ነው የምንለው። እሺ፣ በጣም አመሰግናለሁ። እስኪ አንድ ደግሞ እዚህ ሬዲዮ ከቀረቡ ባለታሪኮች በዚህ አመት ከቀረቡት እስኪ አንዱን ደግሞ እስኪ እናስታውስ። የቀድሞ ምስክርነት አባቴ እናቴ ነፍሰ ጡር ነበረች፣ ማንጎ አማረኝ ብለው ሊገዛላት ሲወጣ መኪና ገጨው አለችኝ፣ ሞተ። እናቴ ደግሞ ልጆቹን ያኔ 4 ወሯ ነበር፣ አማረኝ ብለው ሊገዛላት ሲሄድ ከ5 ወሩ በኋላ ደግሞ በምጥ ልጆቹን ከተገላገለች በኋላ ልጆቹን እንኳን አላያቻቸው፣ መንታ ልጆችን ነው። ስለዚህ የማሳደግ ኃላፊነቱ የዚች ነበር። የመጀመሪያ ልጅ ናት፣ ለቤቱ ገና 21 ዓመቷ ነው። እሷ ሰው ቤት እየሰራች አዲስ አበባ ሰው ቤት እየሰራች ጅማ ብር እየላከች የምታገኘው 2100 ብር ሙሉ ነበር የምትልከው። ሰዎች ረዷት፣ አገዟት ምናምን። አሁን የራሷን ስራ እዛው ጅማ ሄዳ፣ በተለይ ደግሞ ከወንድሞቿ ጋር ቅርብ መሆኗ አንድ ላይ ሆኖ ማለት ነው። ይህንንም እጅግ በጣም በመላው ዓለም የምትገኙ አስታራቂ ሬዲዮ ፕሮግራምን ለምታደምጡና ባለታሪኮችን እየደገፋችሁ ላላችሁ ሁሉ የእናንተ ፍሬ ነው። እኛ ምንም አላደረግንም። እጅግ በጣም እናመሰግናለን። አንድ ታሪክ እናስታውስ። የልጅነት ክብሬን ድንግልናዬን በ14 ዓመቴ ያሳጣችኝ ወላጅናቴ ቢላዋን ገቴ ላይ አርጋ ጎረቤት ደርሶ ነው ያዳነኝ የምትል ባለታሪክ በአስታራቂ የሬዲዮ ፕሮግራም እዚህ ስቱዲዮ ይዤላችሁ መጥቻለሁኝ። ሙሉ ታሪኩን እስከ 6 ሰዓት ድረስ ተከታተሉኝ። ምንተስኖ ቲልማ ነኝ። በእርግጥ ይህንን ታሪክ ለእኔ ስትነግርኝ በጣም የሚያስደነግጥ ነው፣ ያልተለመደም ጭምር ነው። በወላጅናትሽ ነው የልጅነት ክብር ድንግልናሽን ያጣሽው? ይህ ትክክል ነው? ሆነ ብላ በቅጣት መልክ በሚለው እሱም በጣም እንትን ነው። ከበስተኋላ ያለሽ ጠላት የምትሆኝ ትችያለሽ፣ ሴትነትሽን ማረጋገጥ እፈልጋለሁ ነው ያለች። አልገባኝም። ሴትነትሽን ማረጋገጥ ማለት ልጃገረድ መሆንሽን ማየት እፈልጋለሁ። እናትሽ ናት እንደዚህ የምትለው? ኦፍኮርስ እናቴ። በግድ እግሬን ፈለቀቀችው እና በእጇ ነው ቼክ ያደረገች ነው። ጣቷ እንዳለ ከተተችብኝ ማለት ነው። በጣም ጮኩኝ አስታውሳለሁ። በጣም መጀመሪያ በእንዝርት ነበር ቼክ ማድረግ። እንዝርት አቅርባ ነበር፣ በእንዝርት ቼክ። ስለዚህ እንዝርቱን ትታ በጣቷ ነው ድንግልናዬን ያሳጣችኝ የምትይው አንቺ? በቃ በሳችን ልበል ካልበቃል እንደዛ አደረገችኝ እና በጣም ነው የጮኩት። ምንም እንዳታውቂም በሰዓቱ አንቺ? አላውቅም፣ ገና ነኝ፣ አላውቅም፣ ምንም አላውቅም። አስታራቂ ይህም በጣም ከባድ ነው። እዚህ
ድንግልናን ቼክ ለማድረግ ድንግል መሆንሽን ማረጋገጥ ፈልጋለሁ ሴትነትሽን ማረጋገጥ በጣም የሚገርመኝ ነገር አሁን ብዙ ጊዜ ይባላል አይደል ይሄ ከወላጆች ልክ በመደፈር ላይ ይቅርብ ነው የምንለው እንዳለ ሆኖ ይሄ ልጆችን ከመጉዳት ከመቅጣት አቋያ ምናን የሚደረግ ወይም ልጆችን የመጀመሪያ የሚጎዳው ቤተሰብም እንደሆነ ጭምር ነው አሁን እንግዲህ እናት ሆና በእንደዚህ አይነት ሁኔታ ያደረገች ከሆነ በከፍተኛ ሁኔታ አደጋ ውስጥ ልጆች እየገቡ እንደሆነ ነው የሚያመለክተውና በዚህ ድሚዋ በእንደዚህ አይነት ሁኔታ በተለይ ልጅቷ እስቲል ያላሰበችው ነው ልጅቷ ቆ ያና እንደዛ ሐሳብ ሁሉ የላትም እንደተናገረችው ወንድ ማቀበት ሰዓትም አይደለም ማለት ግን እናት እንደዚህ አይነት ድረስ መታደርስ ከሆነም ትንሽ ከበድ ያለ በጣም በሚገርም ነው ፈጠን ለማለት እየሞከርኩኝ ነው ከሰዓት አንጻር ያለችን አንድ ሰዓት ናት በሚቀጥለው አመት አላቀም ከተጨመረልን ከተመረቀልን ኢቲኤፍም ባክሩት እንጠይቃለን እስኪ በስልክ አንድ እናስገባ እስኪ ስልክ ቤዛ እና ቴክኒሻናችን በስልክ አስገብተውልናል ጤና ይስጥልኝ ሰላም ነው እንዴት ነሽ አስታራቂ ቢሮ ነው የአገልግሎት ያገኘሽው ወይንስ ሬዲዮ ቀርበሽ ነበር ቪዲዮ አልቀረብኩም ግን አሳራቂ ብሩ አገልግሎታችን ሲነፈስ ምንድን ያገኘሽው አገልግሎት ከዚህ በፊት ስለስለንኩኝ በጣም ላይ ፊል ከባድ የነበሩ ጉዳዮች ነበሩ ምንድን ናቸው በዝርዝር አውሪኛው ስም ስለማንጠቅስ ችግር የለም ያው ከዚህ በፋሚሊ የተገናኘ ጉዳይ ነበረ እሺ መሰረት ስልክሽ እስኪ ተንቀሳቀሽ እስኪ ተንቀሳቀሽ ስልክሽ ጥራት እንዲኖረው ሰማላ አዎ አዎ እኔ የምኖረውን ህይወት በሙሉ እነሱ እንደሚያውቁት እያንዳንዱ ነገር አዳዲስ ሪሌሽንሺፖች የምስገባ እነዛ ሰዎች እኔ ከኔ ውጭ ጅት እንደሚያደርጉ እና ሁሉንም ነገር እነሱ ያውቃሉ እንደማይሆኑ ሁሌ የሚነግሩኝ ማረውንም አደርገውንም ነገር ማድረግ የለብኝም ማለት በእኔ ፍላጎት ሳይሆን በእነሱ ፍላጎት ነው እያንዳንዱ ነገር ማድረግ ያለብኝ እና ሁሌም ው በህልሚም ፈቀር ነበረ መስጨምቅኝ እያንዳንዱ እርምጃ የሚያውቁታል ብዬ እያሰብኩ ማለት ነው ቤተሰብ ማለት ነው አዎ በቤተሰብ በኩል ናቸው እሺ እሺ ምንድና ያው ትንሽ ያሩቅ ሊሆንም ማለት ነው አንቺ ለምንድን ነው ያደረሰው ነገር ታዲያ ምንድን ነው የተጎዳሽበት ነገር እኔ ያው አንደኛ በጣም በትምህርቴም ላይ ቶታሊ ከማቆምታ እስከ መራቅ ድረስ በጣም የሚያደርሰኝ ከመጨናነቅ መጀመሪያ እንደምማረው አይነት ትምህርት አልማርም እና ላይ መጠራጠር ሁሉም ሰዎች በሪሌሽንሽፕ አበጎን ያሉት ምን ያህል የወንድ ጓደኛ ነበረሽ ምን ያህል የወንድ ጓደኛ ነበረሽ እንደው የቤተሰብ ጫና ስላለብሽ ቶሎ ቶሎ ጓደኛ የመቀያየር ነገር ይኖራል ብዬ አስባለሁ ምን ያህል ወንድ ጓደኛ ሳልፈሻል እስካሁን ድረስ 3 ናቸው አህ ምትጣይበት መንገድ ከነሱ ምትርቂበት መንገድም ጥሩ አልነበረም በቂ ምክንያት ሳይኖርሽ አህ ሙሉ በሙሉ በእነሱ ተጣላው ምንም በራሴ እንትን የምለው ነገር የለም የምክክር አገልግሎት ምን ተቀመሽ ታዲያ ቢሮ ያገኘሽው የእርዳታ አስተራቂ ቢሮ አሁን ላይ በጣም ሰልፍ በራሴ ኮንፊደንስን ያዳበርኩ ነው ትምህርቴ ላይ በጣም ትኩረት እንዳደረግ በጣም ይረዳኝ ከዛ ከነበርኩበትም ጭንቀት ታረጋግቼ አሁን ከዛ በኋላም ከጓደኛዬም ጋር መጥቼ እንዳናግራቸው አድርገውኝ ጓደኛ ማለት የወንድ ጓደኛሽ ማለት ነው አጋብተንሽ አለ ታዲያ ቁም ነገር አድርገናል አድርጋችልኝ ስንት አመትሽ ነው አሁን 21 አንቺ ቶሎ ነው አይጀመርሽው በጣም በጊዜ ነው ምን አስቸኮለሽ ምንድን ነው እንደዚህ ቶሎ ወንድ ላይ መንጠልጠል አስጠብቆኝ እሺ ጥሩ ነው በጣም እናመሰግናለን ቢሮ ስለመጣሽ ቢሮ ያገኘሽውን አገልግሎት መግለጽ ብትቺ እንዴት ነው የምትገልጪው በጣም እነስ ከሚባለው በላይ እኔ ድለኛል ነው ብሎ በአጋጣሚም ነበር ያወቅኩት በስራት ምንም ከታኒ ሁላ ምንም ሳይጠይቁ በስራት ነው ዝም ነበር በነፃ ነው ያስከፍሉሻል እኔ ሳላቅ ምንም አያስከፍሉ እኔ ሳላቅ በጣም አመሰግናለሁ እሺ መልካም ቀን ይሁንልሽ እሺ እኔም በጣም ነው ማመሰግናለሁ አንድ ታሪክ እስኪ እናስታውስ እሺ እናቴ በቤት ሰራተኝነት ተሰራበት በነበረው ቤት ገና የስድስት ወር አራስ እያለሁ ጥላኝ እንደሄደች የሰማሁት ካደኩኝ ክፉና ደጉን ከለየው በኋላ ነው
ለሴት ልጅ የሚከብድ ብዙ መከራ ሳልፍ ያለሁኝ ውስጥ የሚመላለስ ብዙ ጥያቄ ቢኖረኝም ግን ከምንም በፊት አሳዳጊናቴን እግሯ ስር ወድቄ ይቅርታ መጠየቅ እፈልጋለሁኝ። የመጀመሪያ ጊዜ እንደዚህ የወሲብ ግንኙነት ያደረግሽው ከነማን ጋር ነው? ከራሳቸው ከነሱ ጋር ነው። በርግጥ ከሁሉም ጋር እንደዚህ አይነት ግንኙነት ተፈጥሯል። ይጣጣል፣ ይቃማል፣ ይጨሳል፣ ይተደራ ነገም ሌላ ቀን ነው ይደገማል። የመጀመሪያ ግንኙነትሽ ላይ የተሰማይ ስሜት ምንድነው? ያንን አድርገሽ ስትመጪ የተሰማይ ስሜት ምንድነው? በጣም ይከብዳል። የማንንም አይን ማየት አትፈልግም። አስታራቂ ተስተውሳታለህ? እስኪ ንገረን ትንሽ። ያው እቺም እንደዚሁ ያው ገና በእድሜ ባነስተኛ በተለያየ ሱስ ውስጥ ትንሽ ታሪኳ ትንሽ ወደ ኋላ ሲከድ የተወለደችው ቤት ባጋጣሚ እናቷ እዛ ቤት ሰራተኛ ነበረች። ሰራተኛ ሆና ተወልዳትና አራስ ያለች ነው እናትየው ከዛ ጠፍታ ሄደችው። እናቷ ያ ቤት እንደናትና እንዳባት ሆኖ አሳድገዋታል። በአራት አመቷ ነው ሱስ ውስጥ የገባችው በጓደኞቿ ግፊት። ምክንያቱም የምትኖርበት አካባቢ በአራት አመቷ አልኩኝ የአራተኛ ክፍል ተማሪ ያለች በ10 አመት ማለት ነው 10 በ11 አመት። ምንድነው ትልቁ ችግር የነበረው የምትኖርበት አካባቢም ተጽኖ ነበረው። ሁለተኛ ነገር በጣም ምታቀው እነሱም ብቻ ነው ቤተሰቦቿም ብቻ ነው። ሁለተኛ ደግሞ ያው እንግዲህ ልጆች ብዙ ጊዜ አዳዲስ ነገር ለመልመድ ፈጠን ይላል በተለይ ከሱስ ጋር የተያዙ ነገሮች ላይ እና ትልቅ ችግር ፈጥሮባት ከቤት ነው ወጣ። በ16 አመት ከቤት ወጣ። እንግዲህ በዛ አድሚዋ ላይደረግ የሚችሉ ድርጊቶች ውስጥ ገብታ በብዙ የሰለነቦና ጫና ውስጥ የተለያየ ችግር ውስጥ ሆና ነው የነበረው። ይገርም አሁን ከ5 አመት የስቃይ እንግልት የመንከራተት በኋላ ቤተሰቦቿ እንድናስታርቅላት ነው እኛ ቢሮ የመጡትና ቤተሰቦቿ ጋር ደውዬ ያለሁኝ ጥሩ ተስፋ የሚሰጥ ነገርም ሰጥተውናል አይደል? እነሱም ሰጥተውናል የምክክራ ጋር አንተ ጋር ያው ቀጣይነት አለው ያደረገች ነው። ግን ምንድነው ዋናው አሁን እሷ ያሳለፈችው ነገር ጎርቷታል ለውጥ ላይ ነው ይሄድች ያለችው። ነገር ግን ምንድነው በአንድ በኩል አንዱ ሰላማዊ ነገር አይምሯን የሚመለስላት ከነሱ ጋር ይቅርታ ብላ ቢያንስ መግባት እንኳን ባልችል ቤት እንደ ቤተሰብ ሄጄ ብጠይቅ ሰላም ቢሆን የሚል ነው። እሱም በገና 21 አመቷ ነው። እኔ እንደውም እዚህ ፕሮግራም ላይ በጣም ቆንጆ ነሽ ገና 21 አመትሽ ነው እያልኳት ነበር እና አንዳንዴ ቤተሰብን በቅርበት ያው እንደ ቤተሰብ ነው ያሳደጓት እንድናትና እንዳባት ዋጋ ከፍለውላታል። ያንድ ደቂቃ አረፍት እንወሰድና አንድ ደቂቃ ማትሞላ አረፍት እንወሰድና ተመለሰን እንመለስ። ብሌን ተደብቄ ገንዘብ ከሚሰጠኝ ሰው ሁሉ ጋር እተኛለሁኝ። አሁን መጥራጠር ጀምሯል። 100 ብር ሰጥቶሽ አንድ ሰዓት ሙሉ ሰጥቶኝ አንድ ሙሉ ሰዓት ተጠቀመኝ አላ ምን ሰርቻ መጣውት ያለሽ አሁን ለባልሽ ነው ከሌላ ወንድ ጋር ባንድ በተመሳሳይ ሰዓት ከሁለት ወንድ ጋር መተኛት ማለት ነው አይደል? ከሁለት ወንድ ጋር ነው አንዱ ይወስድሻል ከቆምሽበት ቦታ። እንደዛ ሆኖ እኔ በህመምሽ ላይ ህመም ለመጨመር አይደለም ግን ስሜቱ ባልሽን ስታዩ ልጆችሽን ስታይ የሚሰማኝ ስሜት ምንድነው? በጣም ራሴን መቋቋም አልችልም። አንድ ቀን እንደውም እንደዚህ 5 ሰዓት ነበር የገባሁት። በጣም ከባድ ነገር ነው። በተለይ እሱ ቅድም ሳወራው 5 ሰዓት ትመጣለች ምን እንደምትሰራ አላቀም ነው የሚለው እሱ መታመጪውን ይቀበላል በርግጥ ግን ምን እንደምትሰራ ጥያቄ ፈጥሮበታል። አንድ ቀን ያወቀ ግን አብሮሽ አይቀጥልም። ይህንን ጉድ ያወቀ ቀን አብሮሽ ይቆያል ወይ? አስታራቂ ዛሬ ቢሮም በጣም ብዙ ስለሆነ የሰራናቸው ፕሮግራሞች ሁሉን ማካተት አልቻልንም። ይዤ መጣችሁ የመጣሁትን የተወሰነውን እንኳን መስማት አልቻልንም። አንድ እንስማና እናጠቃልላለን። በስልክ የገባ ሰው አለ። ጤና ይስጥልኝ። እንደምን ቢሮ ነው አገልግሎት ያገኘው ወይንስ ሬዲዮ ቀርበህ ነበር? ቢሮ አገልግሎት አገኘው። ቢሮ ነው ያገኘው አገልግሎቱን? ወደ ሬዲዮ አልቀረብክም? ቢሮም ሬዲዮ ከዛ ሬዲዮ ላይም ቀርቻለሁ። ምንድነው የነበረው ጉዳይ እስኪ አስታውሰኝ። በጣም ጭንቀት ነበረ ቢያንስ አይኛውን ጊዜ። እና በተለያዩ ነገሮች ከግንኙነት ከሰው ጋር ያለው ግንኙነት ያጀምረው በጣም ደካማ ነበር። አሁን ሁሉ ነገር ሲያሰውልኝ እስኪ ንገሪ፣ ምን ላይ ደካማ ነበርክ? ምን ነበር የሚያስቸግር? በጣም ጨነቅ ነበር ገባ። የበታችነት ስሜት ሰማይ ነበር። እንደገና ደግሞ ከሴት ጋር ያለኝ ግንኙነት እሱ በጣም ዝቅተኛ ነበር። ወደፊት መሄድ አልችልም ነበር እና ወደኋላ ነበር። ምንድን ነው ሴትን መጠየቅ ነው የምትፈራው ወይንስ አብረሃት ጊዜ ማሳለፍ ነው? የትኛው ነበር የሚያስጨንቅ?
አው ደባህ እንደነገርኩ መጀመሪያ ግዜ አዲስ የሚያስተውሳት ላንተም እንደነገርኩ እንት ላይ ነበር መጀመሪያ ግዜ ታላቅ ባበት ነበር ወሲ ጥያቄ አቀረበችልኝ። አው ከዛ ጀምሮ በቃ እኔ ደካማ ነበር ህይወቴ አሁን ተስተካክሎ በጣም አሪፍ ነው። ወሲ ብለ ደካማ ነኝ ብለ ታስብ ነበር? ነበር። አሁን እንዴት ነህ? እንዴት ነው አሁን? እንዴት ነው ወሲብ ላይ አይባልም አይደል? ባለ ትዳር ከሆንክ ነው እንጂ ዝም ብለህ እንድትሞክር አልፈልግም። ስፖርት አይደለም ይሄ። ጥሩ አገልግሎት አግኝተሃል? አሁን ቢሮ ተመልሰሃል? ከዛ ይሄ ኮንፊደንስ ተመልሷል? በራስ መተማመን ተመልሷል? በስማ ምን ዳውን ላይ በጣም ኃይል መጣ። አንዶም አንድ ከመጥቼ በቃ በአካል እገናኛለሁ ያውቁ ነው እናንተ እንጂ በጣም ህይወቴ በጣም እየተከተለው ማለት በእውነት ወደፊት እየሄድኩ ነው። በጣም አሪፍ ነው። ስራ ጀምረሃል? ስራ ጀምረሃል? ጥሩ ነህ። አዎ ስራማ የተሻለ ቦታ ነው ያለሁት። በጣም ጥሩ ስራ ቤት አሁን የተሻለ ቦታ ነው ያለሁት። ሰናይ በጣም ጥሩ በጣም ጥሩ በጣም ጥሩ። እናመሰግናለን። በዛው ላይ በጣም የማስተላልፈው ማለት እሺ በቃ እንደዚህ ያለ ነገር ምሮባቸው መናገር ባይችሉ የማይችሉ ሰዎች አሉ። ግን እናንተ ጋር እየመጡ እንደዚህ የንግድ ጋር ባገኘ የተሻለ ሰው ሲኖር አሳብ እያስባለሁ። የእነሱም ጥሪ ታቀርባለህ? በጣም ራሱ የጀመርኩት ፕሮሰስ አለ ራሱ እሱን እያቀረኩ ነው ያለሁት ራሱ። በጣም ጥሩ። እሺ እኔ ጌታ አመሰግናለሁ። እግዚአብሔር ይስጥልኝ። መታ አገልግሎታችንን ስለተጠቀምክ አመሰግናለሁ። ቤዝ ከነ ቶማስ ጋር በስልክ እያስገባሽልን ነበር። እስኪ በቀጣይነት አስተራጊ ምንድነው ለሚሰራ ያሰበው? አንድ ሁለት ደቂቃ አለ። አው ያው ብዙ ሐሳቦች አሉ። ከዚህ በመቀጠል በቲቪ መምጣት እናስባለን አይደል? አረባክሽ ይሄና ፍንጫ ምን ላደርገው ነው? እኔ ሆስት አላረግም በቲቪ ሲሆን። ምናልባት እናንተ ተነጋገሩ። ምንድነው ዋናው ሐሳብ? ይሄ ወደ በቢሮ ላይ ብቻ ታጥሮ ከመስራት የተሻለ ለምሳሌ ቤት ለቤት ለማስት እርቅ አገልግሎቱን ለማካሄድ ብዙ ሰው ይጠይቃል። በነገራችን ለኛ ካለን አቅም ከዛ አቋያ ችግር ስለሚፈጥርብን ብዙ ሰፋ አርገን መስራት እየቻለን አይደለም። እንዳለ አቅምና እኛ ውስጥ ያለ አቅምና ባለን ማቴሪያሎች በቢሮዎችን ስታንዳርድ ሰፋ አርገን መሄድ እንፈልጋለንና አልቻለምና ምክንያቱ ምንድነው? ያው ብዙ ሚደግፉን ሰዎች የሉም። በራሳችን ነው እየተቀሳቀስን ያለነው። ያ የምንፈልገው ነገር እንዳናደርግ ያን ቀፍ ስለዚህ አስተራቂን ማገዝ ያለው ለሚሉ ሰዎች በቤትኛው አድራሻ ነው ሊደውሉ ሊያገኙ የሚችሉት። ስልካችን 0902 359935 በሱ መደወል ይችላል። 0994 92 21 21 በነዚህ በሁለት ስልኮች መደወል ይችላል። አስፈራጊ ለመደገፍ ለማገዝ ከዚህ በላይ እንድንሰራ ምናስባቸው ነገሮች የቲቪ ፕሮግራሙን ወይ ቤት ለቤት ስራዎችንም በደንብ እንድንሰራ ከጎናችን ለመሆን አስፈራጊን ግን ሲደግፉ አድማጮች በዚህ በተለያየ ችግር ውስጥ ያሉ ሰዎችን ነው የሚደግፉትና ከዚህ አቋያ መደገፍ የሚችሉ ድርጅቶች የተለያየ ወደኛ ቢሮ ቢመጡ አብረን ብንሰራ የተሻለ ነው ብዬ አስባለሁ። ደስ ይለናል። እናመሰግናለን። ቤዛን አመሰግናለሁ። አዲስን አመሰግናለሁ። ሌሎች የአስተራቂ ቢሮ ስታፎችንም አመሰግናለሁ። አመቱ ሙሉ እንግዲህ በዚሁ በኢትዮኤፍኤም በተወዳጁ እጅግ በጣም በሚደመጠው ኢትዮኤፍኤም 7.8 ላይ ባለታሪኮችን ወደ እናንተ እያቀረብኩ አብሬያቸው ቆየሁትም ተስኖት ይልማ ነኝ። በሚቀጥለው አመት በአዳዲስ ታሪኮች በአዳዲስ ፕሮግራሞች ተመልሰን እንገናኛለን። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።